سلام سلام ودناي تكبراتو يشانال بيتا سبوش بيالاتو بتالم دارتشا هلو سلام تمن يهون يني بتام سلام نين ساري دمو بتام بتاقامي يهونا باچا فيديو ماتو تشالو سو كرشوم غزي بوحالا ايهو باچرنا تقامي بوانا فيديو ماتو تشالو واني بتام تتاقمي بتنان تدمو تتاقمو بتالاتو بيه بما سبشي لارغاتو ودركو يمالتنو እኔ ብዙ ጊዜ እንደዚህ አይነት ቼሪ ኦር ቤሪዎች ኦር ስትሮበሪዎች ምናምን ነገር ያው ይገዛል ከዛም በኋላ ምንድነው እናረጋው በፕላስቲክ ምንድነው ኮንቴነሮች ነበር የማስቀመጠውና ብዙ የመቆየት ቻንስ የለውም ማለት ነው ሁለት ቀን ሶስት ቀን ማክሲመም ከዛ በኋላ በቃ ይበላሻል ማለት ነው ካልተጠቀምነው ራሱ ብዙ ጊዜ የሚጣለው ይበዛል ማለት ነው እና ይሄንን ቪዲዮ አየሁኝና ዋው እኔ በጣም ዴት ሆኝ ነው ያወኩት ይሄን ነገር ብዬ ስላወኩት ደስ ብሎኝ ተጠቀምኩበት ማለት ነው ሶ ይሄ በሁለት ቀን በሶስት ቀን ካልተጠቀምነው ከዛ በላይ ከሆነ የሚጣለው ፍሩት አሁን እኔ ቤት በስነ ስርዓት እንደልባችን እንጠቀማለን ፍሬሽ እንደሆነ ማለት ነው ምንድነው ይሄንን አሁን ለምሳሌ አጥቤ ላይክ በደንብ ጠፈፍ ብሎ ስትሮበሪው ማለት ነው በእንደዚህ በጣርሙስ አድርገን ነው ላይክ مناسقمطو ማለት ነው ከፕላስቲክ ውጪ ይሄ በጣም የሞቀየ ቻንስ ይኖራል ማለት ነው ከሳምንት በላይ ተጠቀሙታላችሁ ማለት ነው እንደዚህ አርጋችሁ ሙልት አርጋችሁ ፍሪጅ ውስጥ በደም ክድን አርጋችሁ አስቀምጣችሁት ሁሉ ጊዜ ስትጠቀሙት ፍሬሽ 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 እንደሆነ ማለት ነው ገስታችሁት ማለት ነው ስለዚህ ይሄንን just in case የማታቁ እንዲደርሳችሁ በማለት ነው ይሄንን ቪዲዮ ይደርስ የሰራሁት እኔ በጣም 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 ተጠቅሜበታለሁ ሶ እንድትጠቀሙበት ነው እንደምትጠቀሙበትም ተስፋ አረጋለሁኝ ስፔሻል ልጆች ያላችሁ በየሁለት ሶስት ቀኑ ሾፒንግ ከመሯራጥ ልክ እንደዚህ ከሳምንት በላይ ኦር ሳምንት እንደዚህ በስነ ስርዓቱ የምትፈልጉት አይነት ፍሩቶች ይኖራቸዋል ማለት ነው ላይክ እንደዚህ ላይክ ቼሪ ቤሪዎች አይነት ነገር እነዚህ አይነት ነገሮች ናቸው ደሞ ቶሎ መብላሽ ቻንስ ያላቸው so እንደዚህ በግላስ አድርገን ግጥም አድርገን ክድና አድርገን ፍሬሽ የሆነ ፍሩት ይኖራል ማለት ነው ባይ ዘ ወይኔ ልጆቼ በጣም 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 ከሚወዱ ፍሩት አንዱ ስትሮበሪ ነው ስለዚህ ስትሮበሪ ወቅት ላይ ሲሆን እንደዚህ ገዝተን بنስቀምጥ ፍሪጅ ውስጥ ላይክ ለሳምንት በደንብ ልጆቻችሁ መጠቀም ይችላሉ ማለት ነው so በዚህ ኤግዛምፕል በሰጣችሁ በቂ ነው ብዬ ነው እንጂ ያው እኔ ሰርቼ እንደዚህ አይቼ ስለተጠቀምኩበት ነው ወድናንተም ሼር ያደረኩት ማለት ነው so አሁን ሁለት ሳምንት የሞላው ሌላ ምንድነው ሌላ ቼሪ አለኝ እሱን አሳያችኋለሁ ወደ መጨረሻ ቪዲዮ ላይ ማለት ነው ፍሬሽ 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 በቃ ሁሉ ጊዜ ፍሬሽ ነው የምትጠቀሙት ማለት ነው ስለዚህ እናንተም ተጠቀሙበት ላችኋለሁኝ ሶ እንደምትወዱትም ተስፋ አረጋለሁኝ ሶ ለዚህ ቻናሌ አዲስ ከሆናችሁ ፕሊዝ ሰብስክራይብ ማድረግ እንዳትረሱ 6000 ልንሞላ ትንሽ ነው የቀረን ሶ ሰብስክራይብ ሰብስክራይብ እያደረግን አዳዲስ ፋሚሊዎች 6000 እንሞላት ማለት ነው በዚህ ወር ሶ በጣም አመሰግናለሁ ስለተከታተላችሁ እንደምትጠቀሙበትን ተስፋ አረጋለሁኝ እዚህ ጋር እንደምታዩት ቼሪው ይሄ ኦልሞስት ከሁለት ሳምንት በላይ ነው ፍሬሽ እንደሆነ ነው ያለው ስለዚህ ተጠቀሙበት ወዳችኋለሁኝ ቻው ባይ ባይ ኮመንታችሁ ጻፉ ቻው